ሰላም ጓደኞቼ በጣም ይቅርታ ቪዲዮ ስቀርጽ በጣም ስለረዘመብኝ 8 perfume ነበር የቀረጽኩት ነገር ግን አራቱን ብቻ ነው ያቀረብኩላችሁ ምክንያቱም በጣም ረዘመብኝ በሚቀጥለው ሳምንት አቀርባለሁ ሰላም ለእናንተ ይሁን ውድ የደስቲኒ ቲዩብ ቤተሰቦች እንደምን አላችሁ እኛ በጣም ደህና ነን እግዚአብሔር ይመስገን ያው ሁሉ ጊዜ በላይክ በኮሜንት በሼር በሰብስክራይብ ያደረጋችሁ የምታበረታቱኝና ፍቅራችሁን የምታሳዩኝ ጓደኞቼ ዘመዶቼ በጠቅላላ እጅግ አድርጌ አመሰግናለሁ እግዚአብሔር ይስጥልኝ ያው ዛሬ እንግዲህ ስትገቡ እንዳያችሁት በቤቴ ያለኝን perfume ለእናንተ ሼር በማድረግ ቴስቱንና ስለ አንዳንድ ነገሩ የምችለውን ያህል ከእናንተ ጋር ሼር አደርጋለሁ ማለት ነው ወይም ሪቪውም ሊሆን ይችላል እና እንግዲህ ወደ ፕሮግራሜ ከመግባቴ በፊት አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ በማለት ሰብስክራይብ እንድታደርጉ በትህትና ጠይቃችኋለሁ አሁን ወደ ፕሮግራማችን እሺ እንግዲህ ዛሬ የማሳያችሁ እዚህ ያሉትን perfumes ነው 1 2 3 4 5 6 7 8 perfumes ናቸው ሰዓት ለማይበቃኝ ቶሎ ብዬ just roughly አወራችኋለሁ ለምን ሪቪው ለማውራት ስለ አንድ perfume ብቻ አንድ 30 ደቂቃ ሊወስድ ይችላል መጀመሪያ ምን ልንገራችሁ መሰላችሁ ቡና perfume አንድ perfume ረጭታችሁ ወደ ሁለተኛው ከመሄዳችሁ በፊት ቡና አሽቱቱ ለምን otherwise የperfume ሽታዎች ይደጋገማሉ አፍንጫችን ላይና ልዩነቱን በደንብ ላናቀው እንችላለንና perfume ሽቶ ቤትም ስትሄዱ አንዳንድ ሽቶ ቤት አላችሁ ከሌላችሁም የራሳችሁን ይዛችሁ ሄዳችሁ አንዱን ስፕሬ አርጋችሁ እጃችሁ ላይ ካሸተታችሁ በኋላ ወደ ሁለተኛው ላይ ስትሄዱ ይሄ ሽታውን ወይብ ያደርገዋል ማለት ነው ኦኬ በመቀጠል ደግሞ ስለ ሽቶ ስናወራ ሽቶ መርጨትን በተመለከተ አሁን ብዙ ጌጣጌጦች አሉ ለምሳሌ ክሪስታሎች በጣም በውድ የምንገዛቸው ክሪስታሎች ምናምን እነሱን ሜክ ሹር perfume እንዳትረጩባቸው ለነገሩ ታቃላችሁ እርግጠኛ ነኝ ግን ማታቆ ከሆነ መንካት የለባቸውና መጀመሪያ ሽቶአችንን ከተቀባን በኋላ ነው ጌጣጌጣችንን ማድረግ ያለብን because አልኮል ስላለው might be dangerous like fade ሊያደርጉ ይችላሉ ማለት ነው በጣም ውድ የተገዙ መቃወች ማለት ነው እና ደግሞ ሽቶ በመንረጭበት ጊዜ እኛውን በልምድ መንረጨው ሽቶ እንደዚህ ነው ግን እንደዛ ጥሩ አይደለም ለምን እዚህ ጋር ስንረጨው ቀጥታ ወደዚህ ነው የሚገባውና like በጣም እንትን too much ይሆንብናል ማለት ነው ለእንተናችን ያፍንጫችን እዚህ ቀጥታ ሞኒያ ሽቶ መረጨት ያለበት እዚህ ከጆሮአችን በኋላ አንድ ሁለት ከዚህኛውም ጆሮአችን በኋላ አንድ ሁለት እንረጭና እዚህ ጋር ወደ ጡታችን አካባቢ አንድ ከዚህ አንድ ከዚህ ካስፈልገ አንድ ከኋላ በቃ ሜቢ እዚህ ጋር ማድረግ ይችላል እንደዚህ እንጂ ለምሳሌ እዚህ ጋር ስታደርጉ ላሳያችሁ እንደዚህ በርቀት እንደዚህ እንደዚህ ያስጠግታችሁ አትርጩ ምንም ጥቅም የለውም በዛ ላይ እንትን ነው ልብሳችንን ሊያበላሽብን ይችላል በተለይ አንዳንድ ልብሶች አሉ የማይችሉና it's much better በርቀት እንደዚህ አንድ ሁለት ቦታ እዚህ አካባቢ ትረጫላችሁ በጆሮአችን ለምን እንደዚህ ሰው ሲስማችሁ ጠጋ ሲል ቀጥታ የሚያገኘው ይሄንን ነው እና that's very important በዚህና በዚህ ጋር እንረጫለን ማለት ነው እና ያው ዛሬ እቺ ምንድናት ኮኮ ሽኔል ማለት ነው መድሞዜል ኦኬ የሽቶ ኮኮ መድመዘል perfume በተመለከተ my star ነው መገዛቸው ሽቶዎች ያው ስለዋጋ ያው ብዙዎቻችሁ ቱሱ ብዙ ዋጋ ታቁታላችሁና ስለዋጋ አሁን ማውራት አልፈልግም ነገር ግን ያው ኮኮ ሽኔል በጣም ቆንጆ ሽቶ ነው በጣም ከምወዳቸው ሽቶዎች አንደኛው ነው ይሄ ነው the most expensive አይደለም የ800 የ900 ዶላር ሽቶዎች አሉ ነገር ግን still በጣም elegant በጣም classy last long የሆነ ሽቶ ነው ሳሙኝ ነው የሚያሰኘው ይሄ ሳሙኝ እና በጣም ነው የምወደው ኮኮ ሽኔል መድመዘል በመቀጠል በዚህ መስመር ሊድ ሚስ ዲዮር የክርስቲያን ዲዮር ማለት ነው ይቺ ደግሞ በጣም እንትን ናች የመጨረሻ ሶፍት የሆነ ሽቶ ባይገርማችሁ
እና ሚስ ዲዮር ያ በጣም ታምራው ግን የሚገርማችሁ እኔ ሽታው ያን ያህል አይደለሁም እኔ እንደኔ ከሆናችሁ ሬኮመንድ አላደርግም በጣም ውድ ሽቶ ነው ግን ብዙ እንኳን አልተቀባሁት እንትን ነው it's like citrus ሽታ ላለ ያ citrusy ነገር በጣም ዝም ያለ ነገር ነው በጣም በጣም popular perfume ነው ግን እኔ ደግሜ አልገዛውም it's not like your favorite ብዬ የምጠቀመው ሽቶ አይደለም ግን በጣም ቆንጆ ሽቶ ነው በጣም famous ነው citrus እና የሆነ orange ነገር ያለው kind of thing orange kind of citrus ነው camera keep going all right bulgari እኔ ገርማችሁ ይሄ ሽቶ ታሪክ አለው እኔ ጓደኛዬ ነች ሬከመንድ አድርጋኝ እሷ ላይ ወድጄው ኦ ማይ ጋድ ከዛ ልውሰጅ ውስጥ ላይ ነው ነው ልስድብሽም አልኳትና የእህቴ ባል ወደ ኢትዮጵያ ሆኜ ማለት ነው ኢትዮጵያ ሆኜ ከሁለት አመት በፊት የሲስተሬ ባል ወደ ውጭ ሀገር ይመላለሳል ስራ ውጭ ነው የሚሰራውና ከዲቲ ፍሪ ይዞላት መጣ ለእህቴ ማለት ነው ከዛ የእህቴን ቀምቼ የሚገርማችሁ አውስትራሊያ እስኪ ካል ያላችሁ ሰዎች ካገኛችሁት ነገሩ የትኛው ማየርም የለም ምን ብዙ ቦታ ይሆን አላገኘሁትም ይሄ ሽቶ በጣም ዩኒክ ነው ማን አይ ዶንት ኖ ምን ብዬ ልንገራችሁ ምን ብዬ ልንገራችሁ በቃ ላግጀሪ ሆነ ሽታ በቃ ይሆነ በቃ ኡ ሚያረክ ሽታ ነው ያለው ይሄ ደግሞ ቨርሳስ ነው ይሄንን ብዙዎቻችሁ ላታቁት ትችላላችሁ ግን ጃዶርን መቼም ብዙ አበሾች ይወዱታል ጃዶርን አሽታችሁ ይሄ ራስዎ ነው በቃ በጣም ስላይትሊ ትንሽ ልዩነት ነው ያለው በጣም ስዊት ፍሬሽ እና በጣም በቃ ላስት ሎንግ በጣም የሚቆይ በፐርፊውም ነው የምነግራችሁ ይሄ ላይክ በጣም የተጋነነ አይደለም ሁሉ ጊዜ መቀባት የምትችሉት አይነት ፐርፊውም ነው ላይክ በጣም የተጋነነ አይደለም ላይክ ዴይ ቱ ዴይ መቀባት የምትችሉት አይነት ፐርፊውም ነው ግን በኢየሱስ በቃ እንትንን የምታቁ ራሱ በቃ ዛሬ እዚህ ቤት በቃ በሽቶ ሊታጠን ነው ኢትስ ሶ ቢዩቲፉል በጣም ቆንጆ ነው ላስት ሎንግ ያደርጋል ቆንጆ ሽታ አለ እና የተጋነነ አይደለም ስዊት እና ፍሬሽ የሚያደርግ ሽታ ነው ጃዶርን ከወደዳችሁ ይሄን ሽቶ በጣም ትወዱታላችሁ ማለት ነው እና እንግዲህ የዛሬ ፕሮግራም እንዲህ ነው ለእናንተ ለጓደኞች ያለኝን ሽቶን ሼር ከእናንተ ጋር እንዲሁም ራፊ ደግሞ የምንችለውን ያህል አይ ጎ ትሩ ዊት ከዚህ በላይ ብዙ ሪቪው ባደርግና ኤክስፕሌን ባደርግ ደስ ይለኝ ነበር ነገር ግን ሰዓት አይበቃንም ቶሎ ቶሎ መፍጠን ስላለብኝ የምችለውን ያህል ተጫውቻለሁ ከእናንተ ጋር እንግዲህ ከተመቻችሁ ላይክ ሼር ኮሜንት ሰብስክራይብ እያደረጋችሁ አበረታቱኝ ፍቅራችሁን አሳዩኝ በሚቀጥለው ፕሮግራም እስከምንገናኝ እወዳችኋለሁ ኢትዮጵያ ሀገራችን ሰላም ትሁንልን ህዝባችንን አንድነትና ፍቅር ይስጣው ፒስ